እንደ ሀገር ብቻ ሳይሆን እንደ ዓለምም እንግዲህ የስራ አጥነት ጉዳይ አነጋጋሪና አስቸጋሪ የሆነ ነው የመጣው። በርካታ ወጣቶች እንግዲህ በተለያዩ የትምህርት ተቋማት ውስጥ ገብተው ተመርቀው ይወጣሉ። ከዛ በኋላ ግን ተቀጥሮ ለመስራት በሚደረግ ጥረት ውስጥ ብዙም እንብዛም በሚባል ደረጃ ነው ያለው የስራ ድል የተመቻቸ አይደለም። ብዙዎች እንደውም በስራ ፈጣሪነት ለበርካታ ወጣቶች ማሪያ ሲሆኑ እንመለከተው ነው። እንግዲህ አንዳንዶቹ ደግሞ ትምርታቸውን ለማሳደግ አለያም ደግሞ በራሳቸው የራሳቸውን ቢዝነስ ለመጀመር ሲቸገሩ ይስተዋላል። ገሚሶቹ ደግሞ ተሳክቶላቸው ከነሱ ባለፈም ደግሞ በስራቸው በርካታ ሰዎችን በማገዝ እና በመያዝ ሲሰሩ እንመለከተው ጉዳይ ነው። አዎ እንግዲህ በርካቶች በተለይም ደግሞ ከትምርት ተቋማት ተመርቀው የሚወጡ ተማሪዎች ፈተና ስራን ማግኘት ነው። የስራ ፈጠራ አቅሙም በበርካቶች ዘንድ ደካማ ነው። አሁን እየተሻሻሉ ነገሮች ቢኖሩም ያው ብዙዎች ስራን መፈለግ ላይ ትኩረት ያደርጋሉ። ስራ ፈጣሪነትን እንዲሁም ስራን ያገናኘ ያለ ድርጅትን ልንመለከት ነው። የስ ይባላል። እንግዲህ ወጣቶች እንዲሁም ስራ ፈላጊዎች የሚያጋጥሟቸውን ችግሮች ለማለፍ የሚረዳቸውን ግንኙነት በመፍጠር ረገድ ይህ ተቋም በርካታ ነገሮችን እየሰራ እንደሆነም እየተገለጸልን ነው የሚገኘው። 50 ሺህ የሚደርሱ ሰዎችም በዚህ የስ በተባለው መተግበሪያ አማካኝነት እንዲሁም በዚሁ የስ በተባለው ድርጅት አማካኝነት ስራዎችን አግኝተዋል። አለሚልፉ ይህንን ጉዳይ በዝርዝር ትነግረናለች። ዲቦራ ፈቃዱ ትባላለች። ከዩኒቨርሲቲ በአካውንቲንግ ትምህርት 3.95 ውጤት በማምጣት ተመርቃለች። ምንም እንኳን ዲቦራ በአሁኑ ሰዓት በአንድ ተቋም ውስጥ የፋይናንስ ኃላፊ በመሆን እያገለገለች ቢሆንም ከዚህ ቀደም ግን ባለባት የአካል ጉዳት ምክንያት በርካታ ውጣ ውረዶችን ማለፏን ትናገራለች። ብዙ ቻሌንጅ ነበር። ተመርቄ ወዲያው አይደለም ስራ ያገኘሁት። ብዙ በዲስብሊቲ ምክንያት ይሄ ላንች አይሆንም ይሄ አይጠቅምሽም ምናምን የተባቁባቸው ቦታዎች ነበሩ። ከአንድም 20 ጊዜ ኢንተርቪው ተደረገ ያለው 20 ጊዜ ተስፋ ሳልቆጥ ሞክሬያለሁ። አሁን የገባሁበት ድርጅት በሊንክድኢን ላይ የስ ኢትዮጵያ በለቀቀው ሊንክድኢን ላይ ከስኩል ላይ ወስዳ ነው ኢንተርቪው አገኘች። የስ ኢትዮጵያ ወይም የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ዲቦራን ጨምሮ 50 ሺህ ለሚሆኑ ወጣቶች የህይወት መንገድን የከፈተ የበጎ አድራጎት ድርጅት ነው። ልጅ ዓለም ህልፉም ታዲያ ህልሙ አድርጎት የኖረውን የተሻለ ትምህርት እድል አግኝቶ ወደ ውጭ ሀገር እንዲሄድ ተመቻችቶለታል። ማስተር ወደ አሜሪካን ሀገር ለማር ነው። ስለዚህ ሜዲካል ፊዚክስ ነው። በሜዲካል ፊዚክስ ክሊኒካል ኒውክሌር ፊዚክስ ጋር የተያያዘ ስለሆነ በዛ ዙሪያ አገሬንም ከዛ ሌሎች ወጣቶችንም ማገልገል እፈልጋለሁ። በአጠቃላይ በጣም የጋገም ነው ከነበርኩትና የሆነ ከቁጭት እንድነቃቃ ነው ያደረገኝ። ለወጣቶች ስራና የትምህርት እድል ከመስጠት ባለፈ በተለያዩ ዘርፎች ክህሎት እንዲይዙ ማድረግ ላይ በትኩረት እየተሰራ ነው። ተማሪዎቻችን ከዩኒቨርሲቲ እንደተመረቁ የራሳቸውን ስራ ለመፍጠር ወይም ደግሞ ስራ ለማግኘት እንደዚህም ደግሞ ቀጣይ ትምህርት መማር ሲፈልጉ ሲቸገሩ ስላየን እንግዲህ ማስተማር በራሱ አንድ በጣም አስፈላጊ ጉዳይ ሆኖ ሳለ በሚንችለው አቅም ሁሉ በነፃ ነው ይሄን ምን ስራ ምን ሰራ ማለት ነው። ምክንያቱም ምንድነው አብዛኛው የሀገራችን ወጣት የሚመጣው ዝቅተኛ ገቢ ካላቸው ከገጠር አካባቢ እንደዚህና በተሰብ ተቸግሮ የሚያስተምራቸው ተማሪዎች ስለሆኑ ስለዚህ በነፃ አገልግለናቸው እነሱ ደግሞ ወደፊት ሰርቶ ለራሳቸው መኛንም ያግዛሉ ነው። ቢዝነስ መጀመር ለሚያስቡ ደግሞ የቢዝነስ ትሬኒንጎችን በክሎት የማብቃትና የስራ እድል እንዲያገኙ ማስቻል ይችላል። ድርጅቶችም ደግሞ በጣም ብቁ የሆኑ ወጣቶችን የሚያገኙበት ፕላትፎርምና ወጣቶችም ደግሞ በተለይ በሙያቸው ወይም በቢዝነሳቸው የሚያስቡትን ሐሳብ ለትምህርት እድልም ጭምር የሚያግዟቸውን ፕሮፌሽናል ሰዎች ጋር ኔትወርክ የማድረግ እድል ፈጥሯል። ለጥቂት ወጣቶች ምቹ የስራና የትምህርት ሁኔታን በመፍጠር የተጀመረው የስ ኢትዮጵያን በሀገር ደረጃ በይበልጥ ማስፋት ላይ ትልቅ ትኩረትን ይሻል። ከአንድ ሰውን ጀምርና
مردات منيشلو مكياتو ماندسو براسو هاجر نو يميل اسابالن كذا باللفه جن اتليست بمنشلاچو سوت اكابيوچن لا بالو تجمرو بتلي دمو بزي با اونلاين بلاتفورم لايم كتلايو سوتش كار نيتورك يادرغو مور راساچون اندياباكو موياوي دغاف دمو لياراغولاچو يميچلو سوتشن اند مينتر مياگنيوبت دلنم نامچاچو يسرات قطرو كغيزي ودا غيزي ياشاقببات بمطاچو ايتيوبيا اند يس ايتيوبيا اينت يالو يبغو فقادنا چگر فچي يهونو درجتوچن ماسفات يطيقال ዘገባውን ተከታትለን ተመልሰናል። በተለይ ደግሞ የስራ አጥነት ቁጥሩን ለመቀነስ የሚሰሩ ድርጅቶች አሉ፣ ሰራተኛን ከአሰሪው ጋር የሚያገናኙ። ነገር ግን የስን ደግሞ ለየት የሚያደርገው እስካሁን በሰራቸው ስራዎች ውስጥ ከ50000 በላይ ለሚሆኑ ወጣቶች ስራ እድል ፈጥሯል። ይሄንን ሲያደርግ ግን በነጻ ስለመሆኑ ነው መረጃዎች ያመለክቱን። እንግዲህ እዚህ ጉዳይ ላይ ቆይታ ለማድረግ ነው ክብራን ተመልካቾቻችን ተጨማሪ መረጃና ማብራሪያ ለመጠየቅ እንግዳ ጋብዘናል። እንግዳችን ወጣት ናት፣ ሊና በላቸው ተባላለች። የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት ጽፈት ቤት ኦፕሬሽን ማናጀር ነች። እንኳን ደህና መጣሽ ወጣት ስለሆንሽ አንቺና ማለት። እሺ እንግዲህ ለምን ሰላም ቆያችሁኝ? በጣም እናመሰግናለን። እንግዲህ ቀደም ሲል የስ ኢትዮጵያ የተባለና አንድ መተግበሪያ ተመለከትን። በርካታ ወጣቶች ስራ አድልን በመፍጠር ረገድ በተለይም ደግሞ ሰራተኛና ስራ በማገናኘት ረገድ በርካታ ስራዎችን እንደሰራ ተመልክተናል። እንደው እንዲህ ያሉ ፕላትፎርሞች ወይንም እንደዚህ ያሉ መተግበሪያዎችን መደገፍ ያለባቸው ናቸውና የእናንተ ተቋም ይሄንን በማድረግ ረገድ ምን ስራዎችን ያከናውነ ነው ከሚለውን ጀምር። እሺ በድጋሚ አመሰግናለሁ። ያው ወጣቶች የስራ ለማግኘትና የስራ ለማግኘት ችግርና ቀጣሪ አካላትም ደግሞ እንዲሁ የሚፈልጉት ሰራተኛ ለማግኘት ከብዙ ጊዜ ጀምሮ ከብዙ ዘመናት በፊት ሲንከባለል የነበረ አሁንም ስካውንት ድረስ ኤግዚስት የሚያደርግ ችግር ነው። ይሄንን ችግር ለመፍታት አንጻር የኢትዮጵያ መንግስት የተለያየ መፍትሄ አቅጣጫዎችን አስቀምጧል። ከነዚህ ከመፍትሄ አቅጣጫዎች መካከል ዋነኛው በስራና ክህሎት ሚኒስቴር መስሪያ ቤት በልጽጎ እየተሰራ ያለ የኢትዮጵያ የስራ ገበያ መረጃ ስርዓት ይባላል፣ ወይንም ኤልኤምኤስ ፕሮጀክት ጽፈት ቤት ይባላል። ይሄ ፕሮጀክት ጽፈት ቤት ዋነኛው አላማው ምንድነው? ስራ በሚፈልገው ወጣት መካከለና በገበያው መካከል ያለውን ብሪጅ ወይንም ጋፕ በመጠገን መረጃን በመስጠት በመረጃ የተደገፈ ውሳኔ ሰጪ አካል እንዲኖር በማድረግና ለዜጎችም ስራ ለመፍጠር የተዘጋጀ ስርዓት ነው ማለት ነው። ለወጣቶች ስራ ከመፍጠር አንጻር የተዘጋጁ የተለያዩ ስርዓቶች አሉ ወይንም ደግሞ ሲስተምስ ተዘርግተዋል በዚህ ስራ የበዚህ ፕሮጀክት ጽፈት ቤት ስር ማለት ነው። ከነርሱ መካከል ሶስቱ ስንመለከት ዋንኛው የመጀመሪያው ሰልጥነው ብቁ የሆኑ ሰራተኞች ነገር ግን ከሀገራቸው ውጪ በመውጣት በውጭ ሀገራት ላይ ለመሰማራት ለሚፈልጉ ዜጎች የተመቻቸ ስነ ስርዓት ነው። ይሄም የውጭ ሀገር የስራ ስምሪት ስርዓት ይባላል። የውጭ ሀገር የስራ ስምሪት ስርዓት ዜጎችን ከተመረቁ በኋላ ብቁ ከሆኑ በኋላ ከሰለጠኑ በኋላ ውጭ ሀገር ሄደው ለመስራት ለሚፈልጉ ዜጎች የተመቻቸ ድል እንደመሆኑ መጠን ያላቸውን መረጃ በዚህ በኤልኤምኤስ መተግበሪያ ላይ በማስገባት የትምህርት መረጃቸውን የስራ ያላቸውን መረጃ ትክክለኛውን ህጋዊ የሆነ መረጃ በጥንቃቄ በማስገባት በውጭ ሀገራት የሚገኙ ቀጣሪ አካላት ሊሆኑ ይችላሉ ወይም ደግሞ አገናኝ ኤጀንሲዎች ይሄንን መረጃቸውን ወይም ሌበር ፕሮፋይል እንላለንኛ ሌበር ፕሮፋይል በሲስተማችን ከላክን በኋላ ብቁነታቸውን በማረጋገጥ ወደ ቅጥር የሚመቻችበት ስነ ስርዓት ነው ማለት ነው። ያው ቀድም እንዳልኩት ወጣቶች ለዚህ እድል ተጠቃሚ እንዲሆኑ መጀመሪያ ያላቸውን መረጃ በአግባቡ ማስገባት መቻል አለባቸው። ምክንያቱም ቀጣሪው አካል ያንን መረጃ አይቶ ነው ብቁናቸው አይደለም ይለው ነገር የሚወስነው ማለት ነው። ሁለተኛው ስርዓት ደግሞ የሚገናኘው በዚሁ ሰልጥ ነው ከተለያዩ መደበኛ ትምህርት ተቋማት ከሰለጠኑ በኋላ በአገራቸው ስለመሰማራት ለሚፈልጉ ዜጎች ታስቦ የተዘጋጀ ነው። እንደምናውቀው እንግዲህ በተለያየ ጊዜ የተለያየ ማስታወቂያ የስራ ማስታወቂያ ይወጣል። በዚህ የስራ ማስታወቂያ ግን የተብጣጠሰ ነው። በተለያየ ቦታ አንድ ሰው እንደ ስራ ፈላጊ 10-15 ቦታዎች ሄዶ ስራውን ቼክ ማድረግ ሊጠበቅበት ይችላል። ይሄ ደግሞ በጣም አሰልቺ ነው። አሰልቺም ብቻም አይደለም ጊዜያቸውን ይወስዳል፣ ፕላስ ደግሞ ገንዘብም ደግሞ በጣም ይፈጃል ማለት ነው። ስለዚህ ይሄ በተለያየ ቦታ ተብጣጥሶ የሚወጣው የስራ ማስታወቂያ በአንድ ቦታ ሰብስቦ በማቅረብ ለዜጎች ወይንም ደግሞ ስራ ለሚፈልገው አካል ተደራሽ ማድረግ ስራን እየሰራን እንገኛለን ማለት ነው። ይሄም ናሽናል ጆብ ፖርታል እንለዋለን። የስርዓቱ ሲስተም ናሽናል ጆብ ፖርታል ይባላል። በዚህ ናሽናል ጆብ ፖርታል ዜጎች የሚወጣውን ማስታወቂያ አንድ ቦታ ማግኘት ብቻ ሳይሆን ነገር ግን መስራት በሚፈልጉት የስራ መደብ መስራት የሚፈልጉበትን ቦታ የደሞዛቸውን መጠን ሁላ ስፔሲፊካሊ በመምረጥ
ምርጫቸውን ከምርጫቸው ጋር ተመሳሳይነት ያላቸውን የስራ ማስታወቂያ ሲመጡ በስልካቸው ማስታወቂያ የሚደርስበትን ፕላትፎርም የተዘጋጀበት ነው። ሶስተኛው ደግሞ በአገር ውስጥም ሆነ በውጭ ሀገር ተቀጥሬ መስራት አልፈልግም እኔ ራሴ ሐሳብ አለኝ የራሴ ኢኖቬቲቭ አይዲያ ይዣለሁ ብሎ ለሚደራጁ ወጣት ማህበረሰቦች እንደሚተዘጋጀ ስታርታፕ ዴቨሎፕመንት ሲስተም የሚባል ስርዓት አለ። ስታርታፕ ዴቨሎፕመንት ሲስተም እነዚህ ራሳቸውን ሐሳብ ይዘው ወደ ገበያ ውስጥ ለሚመጡ ዜጎች ምን አይነት እድልን ይዞ መጥቷል የተለያየ ስልጣናና የገንዘብ ድጋፍ ወይንም ፋይናንስ ድጋፍ የሚደረግበትን መምረጥ የሚቻሉበትን ስርዓት ይዞ መጥቷል። ኦፍ ኮርስ አሁንም ያደረግን ያለው ነገር ነው ስልጣና ይሰጣል የገንዘብ ድጋፍ ይሰጣል ነገር ግን ማኑዋል ነው ደሞ በሰው እጅ ንክኪ ነው ይሄ ግን ኮምፕሊትሊ ከቴክኖሎጂ ጋር ተሳስተረ እንደሆነ መጠን አንድን ሰው ባመጣው ሐሳብ ነው እንጂ በጾታው ላይ ቤዝ በማድረግ ከመጣበት አካባቢ ወይ ደሞ በሃይማኖት በዘር በተለያዩ ፋክተሮች ኮንሲደር ሳይደረግ ያመጣው ሐሳብ ያሹ የአንቺ እንደዚጋ ይዘሽ የመጣሽው ሐሳብ ያለሽ ክህሎት ያለሽ ተጨባጭ መረጃ ነው ኮንሲደር የሚደረገው ማለት ነው። ስለዚህ ይሄን ስርዓት በመጠቀም ዜጎችን ለተለያዩ ስራ አድሎች የማምቻችበትን ሲስተሞች ዘርግተናል ማለት ነው። በግላቸው ፕላትፎርሙን ዘርግተውን ለምሳሌ የስ በግላቸው ፕላትፎርሙን ዘርግተው ነው እየሰሩ ያሉት። እንዲህ ያሉ ተቋማትስ በእናንተ የሚደረግላቸው ድጋፍ? ያው አሁን አዲስ ፕሮጀክት እንደመሆኑ መጠን ከተለያዩ ባለድርሻ አካላት ጋር አንድ ላይ መቀናጀት ያስፈልጋል። ምክንያቱም ስራ አጥነትን ለመቅረፍ ስራ ፈላጊው አካልም ብቻ አይደለም ሪስፖንሲብል የሆነው ወይ ደግሞ በቀጣሪው ሳይድ ብቻ አይደለም መሰራት ያለበት የተለያዩ ባለድርሻ አካላትም የዚህ ስርዓት መተግበሪያ ተጠቃሚ መሆን መቻል አለባቸው። እነዚህም በግልም የሚንቀሳቀሱ ድርጅቶችም ወደፊት እንደ ስቴክሆልደሮች ኮንሲደር ተደርገው ኢንጌጅ ተደርገው አንድ ላይ መስራት የሚቻልበት ፕላትፎርሞች ክፍት ነው ማለት ነው። እንደው መልካም ነው ሊና፣ በተለይ ሀገራችን ላይ ካለው የስራ አጥነት ችግር አንጻር እንደ አንድ ምክንያት የሚጠቀሰው ደግሞ በጣም ብቁ የሆኑ ወጣቶች ባለሙያዎች ይኖሩና እነዚህን ደግሞ የሚፈልግ ድርጅት ይኖራል። ነገር ግን ትስስሩ አይፈጠርም አይኖርም። እሱ ደግሞ በመፈጠሩ ምክንያት የስራ አጥነት ቁጥሩ እንዲጨምር ይሆናል። ከዛ ባለፈ ግን የተለያዩ ድርጅቶች አሉ፣ በተለይ አሰሪና ሰራተኛን እናገናኛለን የሚሉ። ነገር ግን ብዙ ሰዎችም ሲጭበረበሩ እናያለን። እንደዚህ ተደረኩ ተመሳሳይ የሆነ ድርጊት እየተፈጸመባቸው በተለያዩ ማህበራዊ ሚዲያዎችም እናያለን። እንግዲህ እንደ መንግስት እንደዚህ አይነት ፕሮጀክቶችን ለማስቀጠል ምን አይነት ስራዎች እየተሰሩ ነው ያሉት? አሁን ቀደም ሲል ሲስተሙን የገለጽሽልን በጣም ፍትሃዊ የሆነ ግልጽ የሆነ አሰራር የምትከተሉበት ነውና በዚህ ስርዓት ውስጥስ ምን ያህል ውጤታማ ናችሁ? ምን ያህል ሰዎችንስ ተጠቃሚ ያደርጋችኋል? ያው ከአፈጻጸሙ ስንጀምር ይሄ ፕሮጀክት ጽፈት ቤት በስራና ክህሎት ሚኒስቴር መስሪያ ቤት ከተቋቋመ 2 አመትን አስቆጥሯል። በዚህ 2 አመት ጊዜ ውስጥ ከ822 ሺህ ዜጎች በላይ የዚህ መተግበሪያ ተጠቃሚ ሆነዋል። 822 ሺህ ዜጋ ሲባል ተማሪውን ያካትታል፣ ስራ ፈላጊውን፣ ቀጣሪውን አካል ማንኛውም ከ15 አመት እስከ 64 አመት እድሜ ክልል ውስጥ የሚገኙ ዜጎችን ያካትታል። ከነዚህ አሁን ቀደም ከተነጋገርናቸው ሶስቱ ስርዓቶች አንጻር ለወጣቶች የስራ እድል ከሚፈጥሩት ስርዓቶች አፈጻጸም ስንነሳ ከ822 ሺህ ዜጎች መካከል ወደ ውጭ ሀገር የስራ ስምሪትን በመጠቀም ወደ ውጭ ሀገር ስራ አግኝተው ከ263 ሺህ በላይ ዜጎች የዚህ ስራ እድል ተጠቃሚ ሆነዋል። ሁለቱ ስርዓቶች አሁን ላይ ቴክኖሎጂያቸው በስርዓት ለምቶ ቴስት ተደርጎ ወደ ትግበራ ለመግባት ዝግጅት ላይ ነን ያለ ነው። ስፔሻሊ ደግሞ የስታርታፕ ዴቨሎፕመንት ሲስተሙን ስንመለከት 940 በላይ ስታርታፕ ቢዝነስ መስራት የሚፈልጉ ኢንተርፕራይዞች ተደራጅተው የሚሰሩ ማህበረሰቦችን መዝግበን በዚህ ስርዓት ውስጥ ያካተትን ሲሆን፣ ነገር ግን የስልጠናና የገንዘብ ድጋፉ ግን ወደፊት ቀጣይነት የሚሰራበት ይሆናል ማለት ነው። በቀጣይ የሚሰራ ነው። ግን የቴክኖሎጂ ፕላትፎርም ግን ሙሉ ለሙሉ በልጽጎ ወደ ስራ ገብቷል። ሌላው በመንግስት በኩል ይሄን የስራ አጥነት ለመቀነስ ሰራተኛውና ቀጣሪውን አካል ለማገናኘት በሚሰራው ስራ ላይ ምን አይነት አስተዋጽኦ እያደረገ ነው ብለን ስንመለከት የተለያዩ ቅድም እንደተነጋገር ነው ፕራይቬት ካምፓኒዎች አሉ ይህንም ስራ የሚሰሩ። እንደ መንግስት ይህን ፕሮጀክት ተቋቋመ፣ ነገር ግን በመንግስትም ሆነ በግል በኩል የበለጸጉት እነዚህ ፕሮጀክቶችና ፕላትፎርሞች መንግስት በተለያየ ጊዜ የፋይናንስ ድጋፍ፣ የገንዘብ ድጋፍ በማድረግ መተግበሪያውን ሲደግፍ ቆይቷል። የገንዘብ ድጋፍ ብቻ አይደለም፣ ቴክኒካል ድጋፍም እንዲሁ ሲደረግ ቆይቷል። ይህም ወደፊት ሊበረታታ የሚገባ መቀጠል ያለበት ነገር ነው ብዬ አስባለሁ። ከዛ በተጨማሪ ግን ከዚህ ፕሮጀክት ጽፈት ቤት ጋር በተያያዘ ስፔሲፊካሊ ስንነጋገር ያው አገራዊ ፕሮጀክት እንደመሆኑ መጠን አገራዊ ፕሮጀክት ነው ካልን በሁሉም ክልል
ከተሞች ላይ በከተማ አስተዳደሮች እንዲሁም ደግሞ በገጠራማው ክፍል ተደራሽ መደረግ መቻል አለበት። ይሄን ተደራሽነት ደግሞ ለማረጋገጥ ይሄን ስርዓት ለመተግበር ስርዓት እንደመሆኑ መጠን አስፈላጊው የሆነ መሰረታዊ ኢንፍራስትራክቸሮች መሰረተ ልማት በመንግስት በኩል መዳበር መቻል አለበት። እሱም ብቻ አይደለም፣ ነገር ግን ከስራና ከሰራተኛ ጋር የሚያያዝ ተያያዥነት ያላቸው ማንኛውም አይነት ፖሊሲዎች በመንግስት ሌቭል የሚወጡ ስትራቴጂዎች፣ ህጎችና ደንቦች በስራ ገበያው መረጃ ስርዓት በዚህ ሲስተም በኩል በሚያልፈው መረጃ የተጨባጭ መረጃ በመያዝ አስፈላጊው ማሻሻያ መደረግ መቻል አለበት። ምክንያቱም ይሄ ፕሮጀክት ጽፈት ቤት መጀመሪያውን ኢኒሼት ሲደረግ ሶስት መሰረታዊ ነገሮችን ሳቢ ውስጥ በማስከተት ነው በመግባት ነው። አንደኛው ብቁ የሆነ ሰራተኛ እንዲኖር ለማስቻል፣ ብቁ የሆነ ቀጣሪ አካል እንዲኖር ለማስቻልና ብቁ ውሳኔ ሰጪ ስንል በመንግስት ሌቭል በሀገር ደረጃ ህግና ስትራቴጂዎችን የሚቀርጽ ነው ማለት ነው። ስለዚህ ከመረጃው የሚመጣውን ከዚህ ስርዓት የሚመጣውን መረጃ በመመርኮዝ ስትራቴጂዎችና ህጎቻችን ሪቫይዝ መደረግ አለባቸው። ማሻሻያ መደረግ ካለበት ተገቢን ማሻሻያ ሊደረግ ይገባል ማለት ነው። ሌላው ደግሞ ያው የተለያዩ ባለድርሻ አካላትም በውስጡ እንዳሉ እሙን ነው። ቀጣሪ አካል አለ፣ ሰራተኛው አለ፣ የትምህርት ተቋማት አሉ። የተለያዩ ቅድም እንዳልኩሽ ከ15 ዓመት እስከ 65 ዓመት እድሜ ክልል ውስጥ ያለ ማህበረሰብ የሚይዝ ስርዓት እንደመሆኑ መጠን ለእነዚህ ማህበረሰቦች በጣም ሰፊ የሆነ ግንዛቤ ማስጨበጫ ስራ ሊደረግ ይገባል በመንግስት በኩል ማለት ነው። በጣም ደስ የሚል አመርቂ የሆነ ማብራሪያ ነው የተሰጠን። በጣም እናመሰግናለን ህሊና፣ ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። መልካም ቀን እንዲሆንልሽ። እኔም አመሰግናለሁ። መልካም ቀን።